በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ዘላለም ሥላሴ ቅዱሱ አባታችን ቸሩ ፈጣሪያችን መሐሪው ንጉሳችን ኢየሱስ ክርስቶስ ስለማይነገር ስጦታው ሁላችንንም በምሕረት ሁልጊዜ ከኛ የማይለየው የማይርቀው አባት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያምን የሰጠን አባታችን ቸሩ ደጉ የዋሁ ቅኑ አማኑኤል ስሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን አማላጅነቷ አስታራቂነቷ እንዳይለየን የአምላካችን ቅዱስ ፈቃድ ይሆንልን። የአባቶቻችን የቅዱሳኖች የአባቶቻችን የነቢያቶች የሐዋርያቶች ከዚህ ዓለም ዛሬ ስበሳችን መግባባት ያቃተበት ዓለም ውስጥ ከዚህ ርቀው ተገልለው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እያሉ 24 ሰዓት ምስጋና ከአንደበታቸው የማይቋረጥ አባቶቻችን ስማቸው ለዘላለም የተመሰገነ ይሁን። በእነሱ ቃል ኪዳን ብዙዎቻችን በረከት እናገኛለን። በእነሱ ቃል ኪዳን ብዙዎቻችን ፈውስ እናገኛለን። በእነሱ ቃል ኪዳን ብዙዎቻችን ቁቁሎሾቻችን ይፈታሉ። የእነሱ ጸሎት ቃል ኪዳናቸው ሁልጊዜ ስለማይርቅ ሁልጊዜ ስለማይለይ የእነሱ ምልጃ አይለየን። አሁንም አምላካችን እግዚአብሔር ሁላችንንም በምሕረት ሁላችንንም በቸርነቱ ይጠብቀናል። ጠባቂያችን እግዚአብሔር ስለሆነ ማለት ነው። ሁልጊዜ ከኛ አይርቅም። እኛ ግን ሁልጊዜ ከሱ ርቀናል። በራሳችን መንገድ ነው የምንጓዘው። አብዛኞቻችን በራሳችን መንገድ እንዳንጓዝ እግዚአብሔር ሁላችንንም በሱ መንገድ እንድንጓዝ በትክክለኛ መንገድ እንድንራመድ አምላከ ቅዱሳን መድኃኔዓለም እግዚአብሔር ሁላችንንም ይጠብቀን፣ ሁላችንንም ይታደገን። ዛሬ ቅዱስ ጊዮርጊስ እንግዲህ ገና ነው ሰማዕት ሰባውን አላውያንን ነገስታትን ያሸነፈ በእግዚአብሔር ኃይል ድል ያደረገ 7 አክሊላትን የተቀበለ በመታገሱ ያንን ክብር በመተው ያ ወርቅ በመተው ብዙ ነገር በመተው የእግዚአብሔርን በረከት አግኝቷልና እኛም የእግዚአብሔርን በረከት እንድናገኝ እግዚአብሔር ሁላችንንም ይፍቀድልን። እግዚአብሔር እናመሰግናለን ማለት ነው ሁላችንም። Yeah.
እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ አባታችን ቸሩ ፈጣሪያችን ማረን ወሳችን ኢየሱስ ክርስቶስ ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ቅዱስ ጊዮርጊስን ሁላችንም ገድሉን ስንሰማ ድርሳኑን ስንሰማ በረከት እናገኛለን ማለት ነው። ቅዱስ ጊዮርጊስ እንግዲህ በሃይማኖት የጸና የሃይማኖት ገበሬ ነው። አንድ ገበሬ መሬቱን ፍሬያማ የሚያደርገው በትክክል መሬቱን የሚያስፈልጉትን ደረጃን በጠበቀ ሲያርስ ነው። ካረሰ በኋላ ለስላሳ መሬት ከሆነ በኋላ ጥሩን ዘር መርጦ ይዘራል። ያን ጥሩን ዘር ከዘራ በኋላ የሚያስፈልጉ አረሞች ነገሮች ካሉ ያስወግዳል ማለት ነው። እኛ በሃይማኖት ስንኖር መልካም ቅብቅብ መሆን አለብን። የእግዚአብሔር ቃሉ ሲነገር እንድንሰማ ማለት ነው። ያው እናየዋለን፣ እናውቀዋለን። ነገር ግን ብዙዎቻችን ፍሬያማ አልሆንም። ይሄ ዘረኝነት መንፈስ በብዙ እየመታን እያወከን ስለሆነ የምሕረት አባት እግዚአብሔር ምሕረትና ቸርነቱ ባይበዛ ኖሮ የአዳም ልጅ የዳቢሎስ ባሪያ ሆኖ ለዘላለም ይኖር ነበር። ነገር ግን ከዳቢሎስ ባርነት ነፃ ወጣን። ቀራንዮ የተሰቀለው አባት፣ የተንገላታው አባት፣ የደከመው አባት ጊዮርጊስ ይህንን አምላክ ይዞ ነው የተጓዘው። ይህንን አባት ይዞ ነው የተጓዘው። እኛም አባታችን እግዚአብሔር ነው፣ ጠባቂያችን እግዚአብሔር ነው። የሚያድነንም የሚባርከንም የሚቀድሰንም ይቅር የሚለንም እግዚአብሔር አምላካችን እግዚአብሔር ስለሆነ የእግዚአብሔር በረከት የቅዱስ ጊዮርጊስ ቃል ኪዳን አይለየን። አሜን። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስም አምነን የጌታችን ኢየሱስ ክርስቶስ ረድኤት አጋዥ አድርገን የጌታችን የኢየሱስ ክርስቶስን ሰማዕት ቅዱስ ጊዮርጊስን የፈጸመው ድንቅ ረቂቅ የሆነው የገድሉን ዜማ እንዲሁም ከተወለደበት ለሰማዕትነት እስከወጣበት ጊዜ ድረስ በአባቱ በእናቱ አገር በሀገር ሁሉ ያደረገው ተአምራትን እንጽፋለን። ጸሎትና በረከቱ ከምንሰማ ከሁላችን ለዘላለሙ ይኑር አሜን። የእግዚአብሔር ልጆች የክርስቲያን ወገኖች ወይ የየብስና የባህር ፀሐይ የተርሴስና የብሬት ኮከብ የፋርስና የልዳ ፀሐይ ስለ ጌታችን ስለ ኢየሱስ ክርስቶስን ሰማዕት የሆነው ቅዱስ ጊዮርጊስን ጥንት ሙላዱን እነግራችኋለሁ። ስሙ የገላትያን አውራጃ የምትሆን በእንቆጳር አገር ኤጲስቆጶስነት የተሾመ አባ ቴዎድሮስ ማዚያ በሚባል ወር በ23 ቀን ሰማዕትነቱ የፈጸመ የኃያሉ ቅዱስ ጊዮርጊስን ገድሉን ለማስረዳት ደግሞ ትውልድ አባቱን የእናቱን አገር የወገኑን ደግነት የተጋድሎን ጽናት ስለ እርሱ መከራ ተቀበለው መንግስተ ሰማያትን ማግኘት በየሀገሩ በየመንደሩ በጌታችን በኢየሱስ ክርስቶስ ስም ታምራትን ድንቅ ስራን ሲሰራ መኖሩን ለመግለጥ የደረሰ ድርሳን ይህ ነው። ገድሉ ይሄ ነው። ቅዱስ ጊዮርጊስ ያደረገው ታምር የሰራው ስራ ይሄ። ቅዱስ ጊዮርጊስም የገድሉ ዜና የተናገረው አባታችን ቅዱስ ቴዎድሮስም ስለ ቀናች ሃይማኖት በኒቆያ ከተሰበሰቡት ከ318 አባቶች አንዱ ነው። እግዚአብሔርን የሚወድ ንጉስ ቴዎድሮስም በእግዚአብሔር ቸርነት ለኃያሉ ለቅዱስ ጊዮርጊስ ስለተሰጠው ክብር ያያትን ታላቅ ራእይ ይናገር ነበረ። ክርስቲያንም ወንድሞቹ ሆይ የከበረ በብዙ የተጋድሎ ሰማዕት አለቃቸው ኃያል ጽኑ የሚሆን ዛሬም የሞቱ መታሰቢያውን የምናከብርበት የሰማዕቱ የቅዱስ ጊዮርጊስም ብዙ ገድሉን ልነግራችሁ ይገባል። መድኃኒታችን የምትሆን የክርስቶስ የመከራውን ተካፋይ ለምንሆን ይጠራን ዘንድ በስጋውም የክርስቶስ መከራ ይቀበል ዘንድ የአምላክ ፍቅር በልቦናው በነደደች ጊዜ ፈሪሃ እግዚአብሔር በሰውነቱ ባደረ ጊዜም በንጹህ ልቡ በታላቅ ትዕግስት በብዙ ትጋት
የክርስቶስን መከራ መስቀሉን ይሸከም ዘንድ ስላዘጋጀለት ስለጸናች ሃይማኖቱ በሰው ዘንድ የተወደደ በእግዚአብሔር ዘንድ የተመረጠ ሆኖ የተገኘ እርሱ ነው። ማ ቅዱስ ጊዮርጊስ የክርስቶስን መስቀል ተሸክሞ ይሸከም ዘንድ ስላዘጋጀለት ስለጸናች ሃይማኖት በሰው ዘንድም የተወደደ በእግዚአብሔር ዘንድም የተመረጠ ሆኖ የተገኘው ገናናው ሰማያት ቅዱስ ጊዮርጊስ ነው። እኛንም እንድንመረጥ እግዚአብሔር ይርዳን፣ እግዚአብሔር ይፍቀድልን። እግዚአብሔር ለማገልገል ስለ አንድ ቅንጣት 30 60 100 እጥፍ ክብር የምታስፈራ ፍሬ ሃይማኖት ይቺ ናት። እርሱም በፈቃዱ ብቻ ብዙ ገንዘብ ወንዶችና ሴቶች አገልግሎቹን ያለው ሀብቱን ተድላውን ደስታውን ሁሉ ንቆ በሕግ ልቡና የአምላኩን ቃል ሰምቶ መስቀሉን ተሸክሞ ጌታውን ኢየሱስ ክርስቶስን ተከትሎታል። መስቀልን ተሸክሞ የማይከተል ለኔው ሊሆን አይችልም አይገባም ብሏልና። ስለዚህም ቁርጥ ቃል በመናገር ኢየሱስ ክርስቶስን ከአንተ በፊት ከነበሩት ከአንተም በኋላ እስከ ፍጻሜ እስከ ዓለም ፍጻሜም ከሚነሱ ሰማዕታት ሁሉ የሚመስል የለም ያለው ይህ ቅዱስ ጊዮርጊስ በቅን ታዛዥነቱ ደግ ክብርን ከእግዚአብሔር አገኘ፣ ጸጋንም በረከትንም ከእግዚአብሔር ዘንድ አገኘ። ቅዱስ ጊዮርጊስም እርሱም በእርሱም በመንፈስ ቅዱስ ፍቅር የበረታ ለነፍስም ጥቅም የሚሆኑትን ብዙ ምግባራትን ለመፈጸም ሁልጊዜ በትጋት ትሩፋትን ይሰራ ነበረ። ይልቁንም እግዚአብሔር የሚወደውን ስራ ይሰራ ነበር። ነፍሱን ከሚወዱ ሀሳቦች ሁሉ ይራቃል። እየራቀ የዚህን ዓለም ከንቱ ስራዎችን ከማየት ተለይቶ ዘውትር እግዚአብሔርን ያገለግል ነበር። እነዚህም የዓለም ሰው ስራዎቹ ፈጥኖ የሚያልፍ የሚጠፉ ናቸው። ስለዚህም ይህ ኃያል ሰማያት ብፁዕ ጳውሎስ ከዓለም ተለይታችሁ ከክርስቶስ ጋር ከሆናችሁ ምድራዊ አይደለ በአብርኛ ያለውን ክርስቶስን ያለበትን ሰማያዊ ሀገር እሹ ፈልጉ ያለውን አስቦ ሰማያዊ ስራን መረጠ። ቅዱስ ጊዮርጊስ ማለት ነው። ይህ ከበረ የተመረጠ በእውነት ንጹሕ የሆነ ኃያል ቅዱስ ጊዮርጊስ የአባቱ ሹመት የእናቱ የወገኑ ታላላቅ የመሳፍንቱ ክብርን አልፈለገም። ክብሩንም ቢሆን እኛም ሀጥ ዓለም ብዕሉን እንወዳለን፣ በመጨረሻ ከምናገኘው ክብር እንመርጣለን። እርሱ ግን የስጋ ጉልምስና አላሸነፈውም። ዛሬ ብዙዎቹን አሸንፎ ትችዋል፣ ብዙዎቹን አንበርክኳቸዋል። የዘረኝነት መንፈስ አንበረከከው ትውልድን፣ የክፋት መንፈስ አንበረከከው፣ የተንኮል መንፈስ አንበረከከው፣ የሐሜት መንፈስ አንበረከከው፣ የነገር መንፈስ አንበረከከው፣ የተንኮል መንፈስ አንበረከከው፣ የድካም መንፈስ አንበረከከው። እንዳይጸልይ እንዳይደክም እንዳይበረታ አደከመው ትውልዱን። ቅዱስ ጊዮርጊስ ግን ይሄ የጉልምስና ስራ አላሸነፈው፣ የስጋ ጉልምስና የስጋ ፍቃድ አላሸነፈውም። እግዚአብሔር መረጠ፣ ፍቅሩ ገብቶታልና። ፍቅሩ ሲገባን እኛ እሩሮች እንሆናለን። ፍቅሩ ሲገባን፣ የእግዚአብሔር ፍቅር ሲገባን ቸሮች እንሆናለን፣ ደጎች እንሆናለን፣ ቅኖች እንሆናለን። እግዚአብሔር በውስጣችን ለዘላለም ይኖራል። እናት ድንግል ማርያምን ይዞ ይጓዝ ነበር፣ አትለየውም ነበር እኮ ድንግል ማርያም እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን የአማኑኤል እናት የእኛም እመቤት እናታችን ናት እኮ። ሌላ ማን አለ እናት? ማንም የለም። የእናት ፊት አንገት አያስመልስም፣ አንገት አያስቀልስም፣ ፊት አያስመልስም፣ አንገት አያስደፋም። እሩሩህ እናት አለችን ድንግል ማርያም፣ እመብዙሃን የብዙሃን እናት፣ ሰማዕታት፣ ጻድቃን፣ ቅዱሳን፣ መላእክቶች አያማልዱም እንደሚለው ዲያብሎስ ሳይሆን፣ ዲያብሎስ ብዙ ትውልዱን አስሮ ስለያዘ የማማለድን ስራ እንዳያምኑ አድርጓቸዋል፣ እንዳይረዱ አድርጓቸዋል፣ እንዳያውቁ አድርጓቸዋል። ቅዱስ ጊዮርጊስ ግን ተረዳ፣ አምላክ አዳኝ መሆኑን ተረዳ። ያንን በቤተሰቡ ያለውን ሀብት ንብረት ተወ፣ እናት አባቱን ተወ፣ እግዚአብሔርን መረጠ። እግዚአብሔርን ስንመርጥ እኛ ተንኮል ምቀኝነቱን መተው አለብን። የእግዚአብሔር ፍቅር ሲገባን እኮ ምቀኝነት፣ ተንኮል፣ ቅናት፣ ሰይጣናዊ ቅናት ከኛ ይወገዳል፣ ዘረኝነቱ ይወገዳል። ፍቅሩ ስላልገባን የክርስቶስ ሰውን ሰው እንዴት ይጠላዋል?
ሰይጣን ሰውን ይጠላል። ለምን? መልካም ስለምንሰራ። መልካም ሰራተኞችን እኮ ነው የሚቃወመው ሰይጣን። እንዴ መልካም የማይሰሩትን አይቃወምም እኮ። ቅዱስ ጊዮርጊስ ስላመነ፣ ቅዱስ ጊዮርጊስ የክርስቶስ ፍቅር ስለገባው ያንን ሁሉ ትቶ እግዚአብሔር መረጠ፣ መስቀሉን ተሸክሞ ተከተለው። ዛሬ መስቀል ተሸክመን እኛ ክደነዋል፣ መስቀሉን ይዘን ክደነዋል። መስቀል ተሸክመን ዘረኝነት መሸከም ከሆነማ ይሄ ደካማ ነው። ደካማ አስተሳሰብ ከኛ መወገድ አለበት። የሚወደኝ ቢኖር ትእዛዜን ይጠብቅ። ቅዱስ ጊዮርጊስ ትእዛዙን ጠበቀ። ገናናው ሰማዕት እንዲህ ነው። ገድሉ ቃል ኪዳኑ እንደዚህ ነው። ከአንተ የሚነሱ ከአንተን በፊት የነበሩ ኋላ የሚነሱ የሚመስለው የሌለ ቃል ኪዳን የሰጠው ክርስቶስ እዚህ ነው። ይህ መንፈሳዊ ጀግና የጽድቅ ፀሐይ ኃያል ጊዮርጊስ በልቦናው መርምሮ ሌናውን ገዛ። እንዲህ ነው አይምሯችንን ለክርስቶስ አይምሯችንን እናስገዛ። ወደ ተንኮል አሳልፈን አንስጠው። አይምሯችን አልተጠቀምንበትም እኮ። አቤት አዳም ንዳ ግዛ፣ ሁሉ ይገዛል ይታዘዝል ተባለ። አዳም ንስሐ ስለገባ ነው፣ ተጸጽቶ ነው። እኛም ንዳ ግዛ የተባለው ትእዛዙን ጠብቀን እንድንጓዝ እግዚአብሔር ይርዳ። አዎ ሰማያዊ ተስፋን መረጠ። ስለዚህ የምድር ነገስታትን ያዘጋጁትን አክሊልና የሚገባውን ክብር እንደ ጉድፍ ወደኋላ ጣላቸው። ተንኮሉን ወደኋላ እንጣለው፣ ዘረኝነቱን እንጣለው፣ አድመኝነቱን እንጣለው፣ ነገሩን እንጣለው፣ ውሸቱን እንትወው፣ ወደኋላ እንጣለው። ይሄ ሁሉ አስፈላጊ አይደለም። ቅዱሳኖች ክብር የተቀበሉት ይህን ሁሉ ስለተው ነው። ዘረኝነቱን ጥለውታል። አዎ ዘረኝነት በእነሱ ዘንድ የለም። ክፋት በእነሱ ዘንድ የለም። ተንኮል በእነሱ ዘንድ የለም። የእግዚአብሔር ወዳጆች የሆኑት ፍቅሩ የገባቸው የእግዚአብሔር አዳኝነትና ጠባቂነት ፍቅሩ የገባቸው እግዚአብሔርን መስለው ይኖራሉ። እኛም ይህንን እንጣለው ወደኋላ። ቅዱስ ጊዮርጊስ ወደኋላ ጣለው። አዎ እግዚአብሔር ስለመረጠው አክሊልንም ተወው። ምድራዊ አልፈልግም ማለት ሰማያዊን መረጠ። እረ ስለ ስጋችን ሳይሆን ስለ ነፍሳችን እናስብ። የእግዚአብሔር ልጆች ስለ ስጋችሁ አስቡ። በጎጥ በዘረኝነት አትባሉ። አዎ አጋንንት አያባላችሁ። አጋንንትን አሸንፉ። በሃይማኖት ኦርቶዶክስ ተዋህዶ የተዋህዶ ልጆች የሆናችሁ ሁላችሁም ዘረኝነት ከእናንተ እንዲወገድ ፈሪሃ እግዚአብሔር በውስጣችሁ እንዲያድር በውስጣችን እንዲያድር የቅዱሳን አምላክ አባታችን እግዚአብሔር ይርዳ። የስጋ ፍቃድም አላሸነፈውም። ከወርቅ ከጨርቁ በማንኛውም ፍቅር አልተሳሳትም። ዛሬ በነዋይ በገንዘብ በስልጣን ወንድሙን ለሞት አሳልፎ ይሰጣል። ቅዱስ ጊዮርጊስ ወርቅ፣ ነዋይ፣ ቁሳቁስ አላሸነፈውም። ተወው፣ ወደዚያ ጣለው። አምላኩን መረጠ። አምላክን ስንመርጥ እኛ ቁሳቁስ መፈለግ አይደለም ያለብን። አምላክን በትክክል መርጠን ከያዘ በትክክል ማገልገል አለብን። በትክክል መገዛት አለብን። በፈሪሃ እግዚአብሔር እግዚአብሔርን በመፍራት ቅዱስ ጊዮርጊስ ይህንን በማድረግ ነው፣ የእግዚአብሔርን ትእዛዝ በመጠበቅ ነው በረከት ያገኘው። አዎ አልተሳሳትም። እግዚአብሔርን ስንይዝ አልተሳሳትንም። ቅዱሳንን ስንይዝ አልተሳሳትንም። አዎ የሚያሳስተን ጠላት ዲያብሎስ ነው። አዎ ቅዱሳንን ይዘን መሳሳት የለብንም። ቅዱሳኖች ለእኛ ከእግዚአብሔር ጋር የሚያገናኙን ቅዱሳኖች ናቸው። እመብዙሃን የብዙሃን እናት ድንግል ማርያም ታገናኝናለች። የአማኑኤል እናት፣ የመድኃኔዓለም እናት፣ የኢየሱስ ክርስቶስ እናት። ያለ እሷ ምርኩዝ ማንኛችሁም የላችሁም። ምርኩዛችሁ እናታችሁ ድንግል ማርያም ናት። ምርኩዝ የያዘ ሰው አይወድቅም፣ በምርኩዝ ይኬዳል። አይደለም እንዴ? አዎ ብዙ እናቶቻችን አባቶቻችን ምርኩዝ ብትር ባይዙ ይህም ይደገፉታል። እንዲህ እኮ ነው እየነዱ የሚሄዱት። እሱም ባይዙ አይንቀሳቀሱ ቢወድቃሉ። ምርኩዝ ከዚያ ትበልጣለች። እመብዙሃን የብዙሃን እናት ድንግል ማርያም ከዚያ ትበልጣለች እኮ። ሩሩሃናት ደጓናት። ቅዱስ ጊዮርጊስ አዎ ከወርቁ ከጨርቁ በማንኛውም ፍቅር አልተሳሳትም። እኛም ሃይማኖትን ይዘን ቅዱሳኖችን ይዘን አልተሳሳትንም።
ድንግል ማርያምን ይዘን አልተሳሳትንም። ታማልዳለች ብለን አልተሳሳትንም። እውነትም ታማልዳለች፣ እውነትም ታስታርቃለች፣ እውነትም የአማኑኤል እናት ናት፣ እውነትም የኢየሱስ ክርስቶስ እናት ናት፣ እውነትም የመድኃኔዓለም እናት ናት፣ እውነትም የእኛ እናት ናት። ድንግል ማርያም እርሩሃ ናት። አዎ ነፍሱን አምልኮተ እግዚአብሔር የቀና ሀሳቡ ፍጹም ሃይማኖቱን እግዚአብሔር ለማገልገል የጀመረ ገድሉን ለመተው አላዘነበለም፣ ወደፊት ገሰገሰ። የእግዚአብሔርንም ቸርነት ትረዳው ነበር፣ ፈርሃ እግዚአብሔር ትጠብቀው ነበር። በስራ ሁሉ እንዳይሰናከል እግዚአብሔር እንደ ጽኑ አምባ ይጠብቀው ነበር። እመኑ፣ እሱ አምባ መጠጊያ ይሆናችኋል። ማ ክርስቶስ? እሱ ነው እኮ የሚጠብቀን። አምባችን እሱ ነው፣ ጠባቂያችን እሱ ነው፣ አዎ ታዳጊያችን እሱ ነው። ሌላ ማንም የለም። ስለዚህ የስደት ዘመን በመጣ ጊዜ ይህ ብዙ ኃያል ቅዱስ ጊዮርጊስ በፍጹም ልቡ መከራን ለመቀበል አላወላወለም። እግዚአብሔር ወደኋላ ወደ ገድል በጠራው ጊዜ ቅዱስ ጊዮርጊስ ለመሄድ ደስ አለው። ራሱን ወዶ ስራውን አፋጠነ። መናፍቅን መከራን በሚያጠናበት ጊዜም ሁሉ በጠላቶቹ ላይ ኃይል ይጨምር ነበር። አላውያን ነገስታትን ድል ነሳ። ለዘላለም የማይጠፋ አክሊልን የመንግስተ ሰማያትን ክብር ልልና ከታመነ ወዳጅ ከንጹሐን ባህሪ እግዚአብሔርን ተቀበለ። ይህም ክብር የተቀበለ እርሱ ብቻ አይደለም፣ ወደ እግዚአብሔር ያቀርቡ ዘንድ ሲነጋ በኖረባቸው በዚህም በሰባቱ ዓመታት በትምህርቱ ያመኑ ብዙ ነፍሳትን አክሊልን አግኝተዋል እንጂ። ዳግመኛ እግዚአብሔር የሰጠውን ክብር ልልና ነግራችኋለሁ። የጊዮርጊስን ዜና እነግራችሁ ዘንድ ህሊናውን ግድ ይቀሰቅሰኛል፣ ልቤ እጅግ ደስ ይለዋል። የዚህ የመከራ የዚህ የሚያበራ መብራት ዛሬ በዓለም በመላው ዓለም በዓል የሚያደርጉለት የታላቁ የኃያለው ቅዱስ ጊዮርጊስ ክብር እነግራችሁ ዘንድ ፈጽሞ ያተጋኛል። ጌታችን ኢየሱስ ክርስቶስ በመሐላ ቃሉም ያጸናለት ይህ ነው፣ እንዲህ ሲል እኔ በራሴ በቸር አባቴ በመንፈስ ቅዱስ እምላለሁ ከሴቶች ልጆች ከዮሐንስ መጥምቅ የሚበልጥ እንዳልተነሳ እንዲሁም በሰማዕትነት ማህበር መካከል ለዘላለሙ አንተን የሚመስል የሚተካከል የለም። በመንግስቴም አንተን ትበልጣለህ እንጂ ጊዮርጊስ የልዑል እግዚአብሔር ወዳጅ ትባላለህ፣ የእግዚአብሔር ወዳጅ ትባላለህ። የተባረከ ስለሆነ የተቀደሰ ስለሆነ መረጠው፣ እግዚአብሔር አከበረው። ወንድሞች እኔ ግን ይህን አሁንም የገናናውን የሀያሉ የታላቁ የሀያሉ የብርቱ ኮከብ ስራ ከጥንት ጀምሮ ልነግራቸው እፈራለሁ። ክብሩን ለመናገር የአእምሮ ሕጸጽ የህሊና ደካምነት እኔ አውቃለሁና የከበረች ገድሉን ከፍ ያለችውን ክብሩን አስተካክዬ መናገር አይቻለኝም። ነገር ግን እግዚአብሔር ብርሃኔ ረዳቴ ይልክልኝ ዘንድ በትዕግስቱ ጠብቀዋለሁ፣ ልቦናዬም ያበራልኝ ዘንድ ከሀያሉ ከጊዮርጊስ ከአማራው ገድሉ ከተሰጠው ክብሩ በጥቂቱ ክርስቶስን ለሚወዱ ሰዎች እንዲናገር ለደካማው ምሳሌ ኃይሉን ይሰጠው ዘንድ የሀያሉ የቅዱስ ጊዮርጊስ ተጋድሎን ማሰብ በምድር ከሚኖሩ ከሰው ወገን ልቦናው በላይ ነው። ይልቁንም ውዳሴ ለመናገር በማይቻል በእኔ ዘንድ ከዲዳው አንደበቴ ከደካማው ህሊኔ እጅግ የራቀ ነው። ነገር ግን ጽኑ የክርስቶስ አገልጋይ ከሆነው ከቅዱስ ጊዮርጊስ ከብዙ ገድሉ በጥቂቱ እነግራችሁ ዘንድ አእምሮን እንዲሰጠኝ እግዚአብሔር እለምነዋለሁ። በማይወላው ልቦናው በእግዚአብሔር ላይ ያለውን የቀና ሃይማኖት የጸናውን ተስፋ ተንኮል የሌለበትን ፍቅር ለሰው ሁሉ ያለው ርኅራኄ ታናሽም ታላቁም ቢሆን ከፍጥራን ሁሉ ጋር ያለውን የዋህነትን ቸርነትን የአንደበትን ልዝብነት ትዕግስቱን የዚህ ዓለም ክብሩን መናቁን ተጋድሎን መወደዱን የነፍሱን ደስታ የልቡን ጽናት ያለ ድንጋጼ በአደባባይ መቆሙን ፈጽሞ የእርሱ ማመን ሳይፈራ በነገስታት ፊት እንደ ብርቱ ገልጦ መመስከሩ በነገስታት ፊት ሕግህን እናገራለሁ አላፍርም ብሎ ዳዊት በመዝሙር እንደተናገረ በሚያስጨንቅ መከራ ጊዜ ከልቡ ደስ እያለው መታገስን በጌታችን በኢየሱስ ክርስቶስ ስም የተቀበሉት መከራዎች ሁሉ በጥቂቱ የምገልጥላችሁ እሊህ ናቸው። በዚህ ድርሳን መጀመሪያ አስቀድሜ እንደተናገርኩት ብፁዓን ጊዮርጊስ ስለገድሉ ከእግዚአብሔር የሰማውን ቃል ይህ ነው። እንዲህም ሲል ከኔ ጋር መከራን የተቀበላችሁ እናንተ በአባቴ ከኔ ጋር አስቀድሞ መንግስቴን ያዘጋጅላችኋል። እንደመሆኑም እኔም ለዘላለሙ የማያልፈውን የማይጠፋውን መንግስቴን አዘጋጅላችኋለሁ። በመንግስተ ሰማያትን ክብሬን ትወርሳላችሁ። የማያልፈውን ደስታ ስለሚገኝ
ስለዚህ ቃልም ቅዱስ ጊዮርጊስ ወደ ጽኑ ገድል ገባ። ይልቁንም የመንግስተ ሰማያትን ተስፋ እያሰበ እነዚያም ስቃያትን በርሱ ዘንድ የተናቁ ሆኑ። የሚመጡበትን መከራ ሁሉ ታገሰ፣ መከራ ሁሉ በደስታ ሲቀበል ኖረ። የቀናች ልቦናው አላጣመመም። ስለዚህ ስለ ፍጹም ትዕግስቱ እግዚአብሔር በመንግስተ ሰማያትን የማያጠፋውን አክሊልም የማያልፈውን ክብርም አዘጋጀለት። እነሆ እነግራችኋለሁ፣ ከዚህ አደረሰን። እንግዲህም የቅዱስ ጊዮርጊስ ጥንት ሙላዱን ልነግራችሁ ይገባን። የጽድቅ ፀሐይ ብርሃንን በዓለም የመላ እጅግ የሚያበራ የምስራቅ ኮከብ ነው። ይህ ኃያል ፈቃዱ ፈቃድን ያሸነፈ ነው። ይህ ዋጋው የበዛ እንቁ ባህሪ ነው። ይህ ጎልያድን የገደለ አዲስ ዳዊት ነው። በጎልያድ የተመሰለ ዲያብሎስ ክፉዎች አጋንንቶች ናቸው። በሰማይ የሚያበራ የጽድቅ ፀሐይ ቅዱስ ጊዮርጊስ በረከቱ በሁላችን አድሮ ጸንቶ ይኖር። አሁን በጎልያድ የተመሰለ ዲያብሎስን አጋንንትን አሸነፋቸው፣ ቀጠቀጣቸው። እኛም ዲያብሎስን እርስ በርሳችን የሚያባላውን፣ እርስ በርሳችን የሚያጨቃጨቀውን፣ እርስ በርሳችን የሚያተራምሰንን ዲያብሎስን እንድናሸንፈው ኃይሉን ጸጋውን በረከቱን መድኃኔዓለም ያድለን። የቅዱስ ጊዮርጊስ አማላጅነት አስታራቂነት አይለየን። የጊዮርጊስ አምላክ ሀገራችንን ኢትዮጵያን ይጠብቅልን፣ ህዝባችንን ያረጋጋልን። በህዝብ ውስጥ የገባው አውሬውን መድኃኔዓለም ይንቀለው፣ አውሬውን ይሰርልን። አውሬው ዲያብሎስ ነው፣ አውሬው አጋንንት ነው፣ አውሬው ጋኔን ነውና የዲያብሎስን ሰራዊቶችን ከእግራችን በታች ጣላቸው። የጊዮርጊስ በረከት አይለየን። የጊዮርጊስ አምላክ ይታደገን። የጊዮርጊስ አምላክ ይጠብቀን። የጊዮርጊስ አምላክ ሶስት ጊዜ ጥሩ ይብሏል። የጊዮርጊስ አምላክ እርዳን፣ የጊዮርጊስ አምላክ ትጠብቀን፣ የጊዮርጊስ አምላክ ታደገን እያላችሁ ጥሩኝ ያለው አባት እግዚአብሔር እና ከብዙ በጥቂቱ ተሰሙ እንሰማ ዘንድ እንባረክ ዘንድ በረከት እናገኝ ዘንድ ነውና የጊዮርጊስ ቃል ኪዳኑ ያደረገው በመታገስ ትዕግስት በማዘወተር ያንን ሁሉ በመተው ያንን ወርቅ በመተው እኛም ዛሬ ዘረኝነትን በመተው አድመኝነትን በመተው ማስመስልን በመተው ለእግዚአብሔር በመገዛት ፈሪሃ እግዚአብሔር በውስጣችን ካደረ ዲያብሎስ እናሸንፋለን፣ ዲያብሎስ እናስወግደዋለን፣ ዲያብሎስ እናርቀዋለን። በረከተ ስጋ በረከተ ነፍስ እናገኛለን። ለነፍሳችንም ለስጋችንም ሁለቱንም አንድ አድርጋችሁ መያዝ ነው። ለስጋችሁ ብቻ መሮጥ ሳይሆን ለነፍሳችንም መያዝ፣ ለነፍሳችን መልካም ስራ ስሩ። ጽድቁን እሹ፣ ጽድቁን ፈልጉ፣ ሌላው ይጨመርላችኋል ነው ያለው። መልካሙን ገር ተጋድያለሁ፣ ሩጬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ከአሁን በኋላ የጽድቅ አክሊል ይጠብቀኛል አለ። የስጋ ሩጫ እንሮጣለን፣ አልሞላ። የስጋ ሩጫ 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 በቃ እንቆማለን። የነፍስ ሩጫ እንሩጥ። የነፍስ ስራ ከሰራ ከእግዚአብሔር በረከት እናገኛለን። አዎ ነፍሳችን ስንቅ ካላዘጋጀች ዋጋ ቢስ ትሆናለች፣ የዲያብሎስ ቀለብ ትሆናለች። የዲያብሎስ ቀለብ እንዳንሆን አባታችን እግዚአብሔር ሁላችንን የሚጠብቀን የሰማነውን በዝነ ልቦናችን አምላካችን ያውልብን፣ ሀገራችንን ያረጋጋልን፣ ስደተኞችን ይሰብስብልን፣ የተበተኑትን ይሰብስብልን፣ ወደ ሀገራቸው ወደ ዘመዶቻቸው በአንድነት ያስገባልን፣ የታሰሩትን ያስፈታልን፣ የሞቱትን ነፍሳቸውን ይማርልን፣ ያለነውን በህይወት በሰላም በፍቅር በአንድነት በሃይማኖት በመግባባት በመረዳዳት በመተሳሰብ እንድንጸና በሃይማኖት ጸንተን ወዲያ ወዲህ ሳንታወቅ ወዲያ ወዲህ ሳንረበሽ በሃይማኖት ጸንተን መንግስቱን እንድንወርስ የቅዱሳን አባት የድንግል ማርያም ልጅ መድኃኔዓለም ሁላችንንም ይርዳን። እግዚአብሔር ሁላችንን የሚጠብቀን አባታችን እግዚአብሔር ይባርከን። የጊዮርጊስ ቃል ኪዳን አይለየን። አሜን።